እንግዲህ ዛሬ ብዙዎቻችሁ የምትወዱትንና ብዙዎቻችሁ የምትፈልጉትን ኦባማ የጭነት መኪና እንዲሁም ኦባማ ቅጥቅጥን በማይታመን ዋጋ በአንድ ሚሊዮን ብር የጭነት አይሱዚ ይዤላችሁ ቀርቤያለሁ። በዛሬው ዝግጅታችንም ክብራን ተመልካቾቻችን እናንተን ትርፋማና አዋጭ የሆኑ መኪናዎችን 9 አይነት መኪናዎች ይዘንላችሁ ቀርበናል። እንግዲህ በባንክ ማመቻቸትም የምትችሉበትን አማራጭ እንዲሁም በባንክ ዝግጁ የሆኑ መኪናዎችም ጭምር አሰናድተን ይዘን መጥተናል ማለት ነው። በዛሬው ዝግጅታችንም እንግዲህ ከያዝንላችሁ መኪናዎች መካከል ኦባማ የጭነት መኪና በ2016 ሞዴል፣ በ2017 ሞዴል እንዲሁም በ2021 ሞዴል በባንክም የሚመቻች ጭምር ይዘን ቀርበናል። በተጨማሪም ኦባማ ቅጥቅጥ የህዝብ መኪና እጅግ በጣም ትርፋማ የሚያደርጉ አስቸኳይ ብሩ ተፈልጎ ለሽያጭ የቀረቡ 3 መኪናዎችም በዚሁ ቪዲዮ ውስጥ አካተናል። ታዲያ ይህንን ፕሮግራም እስከ መጨረሻው ድረስ ላይክ እያደረጋችሁ እንድትከታተሉ እየጋበዘን እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከል ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ቀዳሚ ያረኩላችሁ መኪና የመኪናው አይነት ኦባማ የጭነት መኪና ነው። ሞዴሉ 2016 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ቻንሲ መላሽ ጆሮ ንጹህ ነው። በምታዩት መልኩ በጥሩ አቋም ላይ ያለ መኪና ነው። ይህ መኪና እንግዲህ በባንክ ማመቻቸት የምትችሉት መኪና ነው። ዋጋ 2,600,000 ብር ይባላል ማለት ነው። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ፣ የመኪናው አይነት ኦባማ ቅጥቅጥ ነው። ሞዴሉ 2017 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ቻንሲ መላሽ ጆሮ ንጹህ ነው። በስራ ላይ ያለ በምታዩት አቋም ላይ ያለ መኪና ነው። ዋጋ 2,800,000 ብር ይባላል ማለት ነው። ውስን ድርድር ይኖረዋል። ይህንም መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ፣ የመኪናው አይነት ኦባማ የጭነት መኪና ነው። ሞዴሉ 2021 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር አልፈታም፣ አይፈለግም። ቻንሲ መላሽ ጆሮ ንጹህ ነው። በምታዩት አቋም ላይ ያለ መኪና ነው። ይህም ማለት ነው ዋጋ 3,300,000 ብር በካሽ መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳምራ፣ የመኪናው አይነት ኦባማ ቅጥቅጥ ነው። ሞዴሉ 2020 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር አልፈታም፣ አይፈልግም። እጅግ በጣም ንጹህ የሆነ መኪና ነው። የለጠፈው ታርጋ ኮድ 3 ኦሮ 94,000 ቤት ነው። ባንክ ያለው መኪና ነው። ባንክ 1,500,000 ብር፣ ካሽ 2,500,000 ብር፣ አጠቃላይ 4,000,000 ብር መግዛት የሚፈልግ ሰው እንዲሁም በካሽ መግዛት የሚፈልግ ሰው ደግሞ 500,000 ብር ቅናሽ በማድረግ በ3,500,000 ብር መግዛት የምትችሉበት አማራጭ ነው። እንግዲህ የባንኩ ደግሞ በወር 49,000 ብር የሚከፈል ነው ማለት ነው። እስካሁን የዘረዘርኩላችሁን መኪና እንግዲህ መግዛት የሚፈልግ ሰው የስልክ ቁጥር የኮሜንት የመጀመሪያው ላይ አስቀምጥላችኋለሁ እያልኩኝ በቀጥታ ወደ ቀጣዩ መኪና መረጃ የማመራ ይሆናል። የመኪናው አይነት ኦባማ የጭነት መኪና ነው። ሞዴሉ 2016 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ቻንሲ መላሽ ጆሮ ንጹህ ነው። የለጠፈው ታርጋ A52,000 ቤት ነው ማለት ነው። ብሩ አስቸኳይ ተፈልጎ ነው። ዋጋ 2,400,000 ብር ይባላል ማለት ነው። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ፣
የመኪናው አይነት ኦባማ የጭነት መኪና ነው። አሁንም ሞዴሉ 2014 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ቻንሲ መላሽ ጆሮ ንጹህ ነው። በሰራ ላይ ያለ መኪና ነው። ዋጋ 2,350,000 ብር ይባላል ማለት ነው። ይህንን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል። እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ የመኪናው አይነት አይሱዚ ቅጥቅጥ ነው። ሞዴሉ 2003 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር አድሷል፣ አይፈልግም። ቻንሲ መላሽ ንጹህ ነው። ለትርፍም የሚሆን መኪና ነው። ዋጋው 1,000,000 ብር ፊክስድ የሆነ እጅግ በጣም ርከሽ የሆነ መኪና ነው። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል። እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ የመኪናው አይነት ኦባማ የጭነት መኪና ነው። ሞዴሉ 2016 ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ቻንሲ መላሽ ጆሮ ንጹህ ነው። በስራ ላይ ያለ መኪና ነው። ዋጋ 2,550,000 ብር ይባላል ማለት ነው። ይህንም መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል። እያልኩ በቀጥታ ወደ ቀጣዩና ወደ መጨረሻው መኪና መረጃ ሳመራ የመኪናው አይነት ኦባማ ቅጥቅጥ ነው። ሞዴሉ 2016 29 ወንበር ረዥም በረዥም ነው። ትራንስሚሽኑ ማኑዋል ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ቻንሲ መላሽ ጆሮ ንጹህ ነው። በስራ ላይ ያለ መኪና ነው። ይህም እንግዲህ ለትርፍ የሚሆን እንዲሁም ለስራም የሚሆን ነው። ዋጋ 2,550,000 ብር ይባላል ማለት ነው። ይህን መኪናና እስካሁን የዘረዘርኩላችሁን መኪና መግዛት የሚፈልግ ሰው የስልክ ቁጥር የኮሜንት የመጀመሪያው ላይ አስቀምጥላችኋለሁኝ። በዛ ስልክ ቁጥር አማካኝነት ዘወትር በስራ ሰዓት ከጧቱ 2 ሰዓት ጀምሮ ደውላችሁ ማነጋገር የምትችሉ ይሆናል እያልኩኝ ቪዲዮውን ላይክ ሸርሸር አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።